በኢትዮጵያ ያሉ የሱዙኪ መኪናዎች ከገበያ እንዲሰበሰቡ ጥሪ ቀረበ። ጥሪው የተደረገው መኪናዎቹ አደጋ ከመስከተላቸው በፊት አስቸኳይ ጥገና እንዲደረግላቸው ሊደረግ በመሆኑ ነው ተብሏል። በሌላ በኩል ደግሞ ለመኪና ቦሎ ስም ዝውውር ያገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150 በመቶ የሚደርስ የክፍያ ጭማሪ መደረጉን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በኢትዮጵያ ያሉ የሱዙኪ ምርቶች ከገበያ እንዲሰበሰቡ ጥሪ መቅረቡን ሰምተናል። ጥሪው መኪናዎቹ አደጋ ከመስከተላቸው በፊት አስቸኳይ ጥገና እንዲደረግላቸው ሊደረግ በመሆኑ ነው ተብሏል። በኢትዮጵያ የሱዙኪ መኪና አስመጪ አንድ አይነት የመኪና ሞዴሎች አደጋ ሳያስከትሉ በፊት በአስቸኳይ ለጥገና እንዲቀርቡ አሳስቧል። ታምሪን በኢትዮጵያ ውስጥ የሱዙኪ ተሽከርካሪዎች ህጋዊ አከፋፋይ ድርጅት በመሆን የሚታወቅ ኩባንያ ነው። በቅርቡ በተወሰኑ የኤስፕሬሶ የምርት ባች ላይ በተደጋጋሚ ለጉዳት ሊያጋልጥ የሚችል የመሪ ዘንግ ክፍል አካባቢ ችግር እንዳለበት የሱዙኪ አምራች መረጃ አድርሶናል ሲል ታምሪን አስታውቋል። በመሆኑም ከላይ የተገለጸው ችግር ይኖርባቸዋል ተብለው የታሰቡ የምርት ባች ላይ ያሉትን ኤስፕሬሶ መኪናዎች በሙሉ ጥሪ በማድረግ ሊያጋጥም ከሚችል እግድ ማስወገድ አስፈላጊ ሆኗል ተብሏል። በመሆኑም የኤስፕሬሶ መኪና ባለቤት የሆናችሁ ባለንብረቶች መኪናዎቹን ለጥገና እንድታቀርቡ ሲል ታምሪን ጠይቋል። ለዚህም ደግሞ የመኪናዎቹን የሻንሲ ቁጥሮች ይፋ አድርጓል። ታምሪን የማህበራዊ ሚዲያ ላይ የተዘረዘሩትን የሻንሲ ቁጥሮች በማየት ተሽከርካሪዎቻችሁን ለጥሪና ለጥገና የታሰበ መሆኑን እንድታረጋግጡ በጥብቅ እናሳስባለን ብሏል። የሻንሲ ቁጥራችሁ በዝርዝር ውስጥ ካለ በሰርቪስ ማዕከሉ በኦሪጂናል የሱዙኪ መለዋወጫዎች የመሪ ዘንግ አካላት በመቀየር ሊያጋጥም የሚችል ችግሮችን ለማስወገድ እንዲቻል መኪናዎቹን በማቅረብ እንድትተባበሩ ጠይቋል። በሌላ በኩል ደግሞ ለመኪና ቦሎ ስም ዝውውር የአገልግሎት ለውጥና የጠፋ መንጃ ፈቃድ ለማውጣት እስከ 150 በመቶ የሚደርስ የክፍያ ጭማሪ መደረጉን ሰምተናል። የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ክፍያ በተቋሙ ታሪክ ከፍተኛው መሆኑ ታውቋል። የባለስልጣን መስሪያ ቤቱ ከአራት ቀናት በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮ ደግሞ በሁሉም ክፍለ ከተሞች ተግባራዊ እንዲሆን አድርጓል ተብሏል። በዚህም መሰረት ለቦሎ የነበረው ክፍያ ከ650 ብር ወደ 1850 ብር፣ ለስም ዝውውር ደግሞ ከ5600 ብር ወደ 10000 ብር፣ ለአገልግሎት ለውጥ ከ17100 ብር ወደ 30000 ብር፣ ለጠፋ መንጃ ፍቃድ ለማውጣት ደግሞ ከ750 ብር ወደ 5000 ብር ተገልጋዮች እንዲከፍሉ መወሰኑ ታውቋል። በሌላ መረጃ ደግሞ ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር አዲስ ሕግ ሊወጣ መሆኑን ሰምተናል። ከበርካታ ባንኮች ብድር የሚወስዱ ተበዳሪዎችን መቆጣጠርና የብድር ክምችትን ማስተካከል የሚችል ሕግ እየተሻሻለ ባለው የባንክ ስራ አዋጅ ውስጥ ለማካተት እየተሰራ መሆኑ ተነግሯል። ጥቂት ተበዳሪዎች ከበርካታ ባንኮች በተደጋጋሚ ብድሮችን የሚወስዱ እንደሆነ በተለያዩ ጊዜያት የኢትዮጵያ ብሔራዊ ባንክ ኃላፊዎች ሲገልጹ እንደነበር ይታወሳል። ከባንኩ የሚወጡ ሪፖርቶችም ይህንን የሚያሳዩ ሲሆን ብሔራዊ ባንክ አሁን እየከለሳቸው ባሉት ህጎች ይህንን ድርጊት ለማስቆም እያሰበ እንደሆነ ለማረጋገጥ ችለናል። ስማቸው እንዳይጠቀስ የፈለጉ አንድ የብሔራዊ ባንክ የስራ ኃላፊ እንደገለጹት ተበዳሪዎች ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቅሱት የንግድ ስራ ቢበላሽባቸው ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ጊዜ መታየቱን ገልጸዋል። በሁሉም ባንኮች በሚባል ደረጃ ከፍተኛ ተበዳሪ የሆኑ አንድ አይነት ሆነው እናገኛቸዋለን ያሉት ኃላፊው ይህን አይነቱን የክምችት ችግር ከመቆጣጠር አንጻርም ብሔራዊ ባንክ ያልሰራበት ዘርፍ እንደሆነ ተናግረዋል። አሁን የባንኮችን ሀብት እየተጠቀሙበት ያሉት በጣት የሚቆጠሩ መሆናቸውንም ገልጸዋል። ከ18 ባንኮች እየሄደ ብድር የሚወስድ ድርጅት አለ። ይህ ድርጅት ችግር ገጠመው ማለት ሁሉም ባንኮች ናቸው የሚጎዱት ብለዋል። ብሔራዊ ባንክ በቅርቡ ይፋ ባደረገው የፋይናንስ ስታቢሊቲ ሪፖርት ላይ እንደተጠቀሰው የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው ይገኛሉ። በሀገሪቱ ያሉት ሁሉም ባንኮች እስከ ቅርብ ጊዜ ድረስ በስራ ላይ ካዋሉት አጠቃላይ 1.9 ትሪሊዮን ብር ብድር ውስጥ 23.5 በመቶን ያበደሩ
የተነገሩት ለአስር ተበዳሪዎች እንደሆነም በሪፖርቱ ላይ ተጠቅሷል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ በአንድ መድረክ ላይ መግለጻቸውን መዘገባችን የሚታወስ ነው። በኢትዮጵያ መታወቅ ያለበት ነገር ቢኖር የሀገሪቱ ፋይናንስ በተወሰነ ዘርፍ ተከማችቶ ይገኛል። ዘርፉ በተወሰነ አካባቢ መከማቸቱ በእጅጉ የሚያስገርም ነው ሲሉም አቶ ማሞ ገልጸዋል። ለምን በተወሰኑ አካባቢዎች ላይ ትኩረት እንዳደረገ ስናይ ደግሞ አስደንግጦናል ሲሉ ገልጸው ነበር። አሁን ባለው አሰራር ግለሰቦች የባንክ አክሲዮን ሲገዙ የአክሲዮን መጠናቸው በአንድ ባንክ ውስጥ ከ5% እንዳይበልጥ በሕግ የሚገደዱ ሲሆን ያላቸው የአክሲዮን መጠንም ከ2-5% ከሆነ ደግሞ ከፍተኛ ባለ አክሲዮን ተብለው ይመደባሉ ተብሏል። በስራ ላይ ባለው ሕግ መሰረት አንድ ባንክ ላይ ከፍተኛ ባለ አክሲዮን ተብሎ የተመደበን አካል በሌላ ባንክ ላይ አክሲዮን የመግዛት እድል እንዳይኖረው የሚያደርግ በመሆኑ ይህም ሕግ የባንክ ባለቤትነት በጥቂት አካላት ላይ ብቻ እንዳይወድቅ የሚያደርግ ነው። ብድር አወሳሰድ ላይም ተመሳሳይ ነገር እንዲደረግና ጥቂት አካላት የባንክ ብድር እየወሰዱ ያሉበትን አሰራር ለማስቀረት አዲስ በሚወጣው ሕግ ላይ ማሻሻያው እንደሚደረግ ነው ስማቸው እንዳይጠቀስ የፈለጉት ኃላፊ የገለጹት። ልክ የአክሲዮን ድርሻ የሚተዳደርበት አይነት ሕግ ነው ለዚህም የሚዘጋጀው ብለዋል። በሌላ በኩል ደግሞ የወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን ሰምተናል። የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር በብሔራዊ ደረጃ አገልግሎት መስጠት መጀመሩን የታወቀው ከፍታ የተቀናጀ የወጣቶች ፕሮግራም ወጣቶችን በኢኮኖሚ በመደገፍ በኩል ትልቅ ምዕራፍ ይከፍታል የተባለለትን በብሔራዊ ደረጃ የተቋቋመውን የከፍታ ብድርና ቁጠባ የህብረት ስራ ማህበርን በይፋ ማስጀመሩን ተናግሯል። በአሜሪካ ዓለም አቀፍ የልማት ተራድኦ ወይም ዩኤስኤድ የገንዘብ ድጋፍ የሚተገበረው ከፍታ የተቀናጀ የወጣቶች ፕሮግራም ወጣቶች አነስተኛ የወለድ ብድር ወስደው ስራ እንዲጀምሩ የጀመሩ ካሉም ስራቸውን የሚያሳድጉበትና ትርፋማ የሚሆኑበትን እድል የሚፈጥር መሆኑ ተነግሮለታል። ይህ በብሔራዊ ደረጃ ተመዝግቦ እውቅና የተሰጠው የከፍታ የወጣቶች ብድርና ቁጠባ ከ7800 በላይ አባላት እንዳሉት ሰምተናል። ከ38900 በላይ አክሲዮኖችን የሸጠና ወደ 60 ሚሊዮን ብር በቁጠባ ሰብስቦ በአነስተኛ ወለድ ለወጣቶች በማበደር ላይ የሚገኝ መሆኑም በዚሁ ጊዜ ተነግሯል። በዩኤስኤድ የገንዘብ ድጋፍ የተቋቋመው የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር የኢትዮጵያ ወጣቶችን የፋይናንስ ተደራሽነት ችግሮች ለመቅረፍ የሚሰራ በወጣቶች የሚመራ በወጣቶች የተደራጀና በወጣቶች የሚተዳደር ተቋም ነው። ከፍታ ወጣቶች ሳኮ በአገር አቀፍ ደረጃ ለመጀመሪያ ጊዜ የተቋቋመና በህጋዊ መንገድ የተመዘገበ የወጣቶች ቁጠባና ብድር ህብረት ስራ ማህበር ሲሆን በ15 የከፍታ ፕሮጀክት ከተሞች ውስጥ ቅርንጫፍ ቢሮዎች አሉት ተብሏል። ከ18-35 ዓመት ዕድሜ ያላቸው ወጣቶች ዝቅተኛውን 1000 ብር ማለትም እያንዳንዳቸው 250 ብር የሚያወጡ 4 አክሲዮኖችን የአንድ ጊዜ የመመዝገቢያ ክፍያ 200 ብርና የግዴታ ወርሃዊ ቁጠባ 300 ብር በማውጣት አክሲዮን ለመግዛት ፍላጎትና ችሎታ ያላቸው አባል መሆን ይችላሉ ተብሏል። የከፍታ ወጣቶችን ማህበር ዝቅተኛ የብድር ወለድና ለወጣቶች ተስማሚ ሆኖ መገኘቱ ከአጭር ጊዜ ተከታታይ ቁጠባ በኋላ ብድር ለመጠየቅ ብቁ የሚያደርግ በመሆኑ ረዘም ያለ የብድር መክፈያ ጊዜ መስጠቱ ከሌሎች የፋይናንስ ተቋማት የሚለይባቸው ባህሪዎቹ ናቸው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።